ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የነጋቲው ቤተሰቦች እንኳን ተመልሳችሁ ወደ ቻናላችን በሰላም መጣችሁ። ዛሬም ደግሞ ይዤላችሁ የመጣሁት የአፋን ኦሮሞ ትምህርት በአማርኛ የሚለውን ነው ማለት ነው። ዛሬ ምንድን ነው የምንማረው? ሰላምታ አጠያየቅ ወይንም ደግሞ ነጋ ወልጋፈቹ ይባላል በአፋን ኦሮሞ ማለት ነው። ከዚህ በፊት ለቻናሉ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ እንዲሁም የደወል ምልክቱን በመጫን ኦል የሚለው ላይ አድርጉና ሁሌ የምንለቃቸው ቪዲዮዎች ይደርሳችኋል ማለት ነው። እሺ፣ እንዲሁም ደግሞ የተለያየ ቀጥታ በኦንላይን በዙም በዋትሳፕ ወይንም ደግሞ በኢሞ መማር የምፈልጉ እዚህ ላይ በምታየው ስልክ ቁጥር አናግሩን፣ በቀጥታ እናስተምራለን። የተለያዩ ዶክመንቶችን እንዲሁም ደግሞ ጽሁፎችን በትርጉም ከአማርኛ ወደ ኦሮምኛ ከኦሮምኛ ወደ አማርኛ ማስቀየር የሚፈልጉ እንደዛ አይነት አገልግሎት እንሰጣለን ማለት ነው። ኦኬ፣ አሁን ወደ ትምህርታችን እንገባለን። የዛሬው ምንድን ነው? ከሰላምታ ጋር የተያያዘ ነው። በጣም አጭር ነች፣ አላበዛባችሁም። ሁሉም የሰላምታ አቀራረቦች ሳይሆኑ ሞር ጀነራል የሆኑ ወይንም ደግሞ ብዙ ጊዜ በአፋን ኦሮሞ ቋንቋ የምንጠቀማቸውን አሳያችኋለሁ ማለት ነው። እሺ፣ ምን ይላል? መጀመሪያ ላይ እንደምታዩት ሰላምታ አጠያየቅ ይላል። ሰላምታ አጠያየቅ ምንድን ነው? ነጋ ወልጋፈቹ፣ ነጋ ወልጋፈቹ ይባላል አፋን ኦሮሞ ማለት ነው። አንደኛው እንዴት ነው ሰውን ሰላም የምንለው? እንዴት አደርክ። ለምሳሌ እንዴት አደርክ ወይንም ደግሞ እንዴት አደርሽ በአፋን ኦሮሞ ቋንቋ አከም ቡልቴ። ለሁለቱም አንድ አይነት ነው ማለት ጾታ አይለይም። አከም ቡልቴ፣ አከም ቡልቴ ካላችሁ ምንድን ነው ማለት ነው? እንዴት አደርክ ለወንድም ይሆናል፣ ለሴትም እንዴት አደርሽ ይሆናል ማለት ነው። ጉድ ሞርኒንግ እንደሚባለው ማለት ነው በእንግሊዝኛውን ጾታ አይለይማ። እንደዛው በአፋን ኦሮሞውም አከም ቡልቴ ካላችሁ ጾታ አይለይም፣ እንዴት አደርክ ወይንም ደግሞ እንዴት አደርሽ ይሆናል ማለት ነው። አፋን ኦሮሞ ተማሪዎች እየተከታተላችሁ ያላችሁ ደግሞ አም አስረቲ ማሊዳ አከም ቡልቴ ወጀኔ ኑቲ ወረ ዱበራፊስ ወረ ዲራቲፊስ ኒታ ከነሞ አፋን አማርፋብረቲ እንዴት አደርክ የወጀኔ ዲራፍ እንዴት አደርሽ የወጀን ደግሞ ዱበራፍ ዮከን ለሴቶች ማለት ነው። እሺ ስንቀጥል እንዴት የሚባላል ደግሞ ሌላ ነጋ ቡልቴ፣ ነጋ ቡልቴ፣ ነጋ ቡልቴ ማለት ደህና አደርክ ወይንም ቅድም እንዳልኳችሁ ጾታ አፋን ኦሮሞ ላይ ጾታ አይለይም ብያችኋለሁ። ነጋ ቡልቴ ካልን ደህና አደርክ ወይንም ደግሞ ደህና አደርሽ እንደዛ እንደማለት ነው ማለት ደህና አደርክ፣ ደህና አደርሽ፣ ነጋ ቡልቴ፣ ነጋ ቡልቴ፣ ደህና አደርክ ወይንም ደህና አደርሽ እንደዛ እንላለን ማለት ነው። ይሄም ደግሞ ሌላ አማራጭ እንደዚህ አይነት መጠቀም ይቻላል። ነጋ ቡልቴ፣ ደህና አደርክ ወይንም ደህና አደርሽ። እሺ የሚቀጥለው ሌላ ደግሞ ይሄንኑ በምን ማለት እንችላለን? ቀደም ያለው ምንድን ነው? ነጋ ቡልቴ ነው። ሌላ ደግሞ ምን መጠቀም እንችላለን? ፈያ፣ ፈያ ቡልቴ ማለትም እንችላለን። ፈያ ቡልቴ፣ ይህም ደህና አደርክ ወይም ደግሞ ደህና አደርሽ ለሚለው ይጠቅመናል ማለት ነው። እሺ የሚቀጥለው ምላሽ ደግሞ ስንሰጥ ነው። እዚህ ጋር ደግሞ ምላሽ እንዴት እንሰጣለን የሚለውን ነው የምናየው። ደህና አንተ እንዴት አደርክ፣ ደህና አንተ እንዴት አደርክ። አሁን እዚህ ጋር ለወንድ ነው ማለት ነው። ነጋ አቲ አከም ቡልቴ፣ ይሄ እዚህ ጋር አፋን ኦሮሞ ላይ የሆነው ነጋ አቲ አከም ቡልቴ ካልን ለሴቱም ይሆናል ለወንዱም ይሆናል ማለት ነው። ነጋ አቲ አከም ቡልቴ ትላላችሁ የኦሮምኛ ተናጋሪ ስታገኙ፣ እሱ እንዴት አደራችሁ ብሎ ሲጠይቃችሁ ደህና አንተ እንዴት አደርክ ወይንም ደግሞ ነጋ አቲ አከም ቡልቴ፣ ነጋ አቲ አከም ቡልቴ ደህና አንተ እንዴት አደርክ የሚለውን ይወክልናል ማለት ነው። እሺ የሚቀጥለው ደግሞ የመጀመሪያው አሁን ደህና አንተ እንዴት አደርክ ለወንድ ማለት ነው። ይሄኛው ደግሞ ደህና አንቺ እንዴት አደርሽ ለሴት ሲሆን፣ ግን ኦሮምኛ ላይ ምንም አይነት ለውጥ አይኖረውም ማለት ነው። ለምን? ጾታ አይለይም። ነጋ አቲ አከም ቡልቴ፣ ደህና አንቺ እንዴት አደርሽ ወይም ደግሞ ደህና አንተ እንዴት አደርክ ለማለት ነገ አቲ አከም ቡልቴ ይላል ማለት ነው። እሺ የሚቀጥለው ደህና እግዚአብሔር ይመስገን ለማለት ብዙ ጊዜ ደግሞ ደህና እግዚአብሔር ይመስገን እንላለን አይደል? ደህና እግዚአብሔር ይመስገን ለማለት ነጋ ገለተ ዋቀዮ፣ ነጋ
ነጋ ማለት ደህና ነው። በነገራችን ላይ እያንዳንዷን ማየት ከፈለጋችሁ ደህና ማለት ነጋ ማለት ነው። ገለታ፣ ገለት ደግሞ ምስጋና ነው። ምስጋና ምንድን ነው? ገለታ ማለት ነው። ዋቀዩ ማለት ደግሞ እግዚአብሔር ነው። ዋቀዩ ማለት እግዚአብሔር ማለት ነው። ስለዚህ ምን እንላለን? ደህና እግዚአብሔር ይመስገን። ነጋ፣ ገለተ፣ ዋቀዩ። ደህና እግዚአብሔር ይመስገን ወይንም ነጋ፣ ገለተ፣ ዋቀዩ። እዚህ ጋር ያው አንዳንድ ቮካብላሪዎች ከስር ከስር እያያዛችሁ ሂዱ። አሁን ሁሌ በአንድ ላይ ሁሉንም መማር ስለሚከብድ ዛሬ የተወሰነ ቮካብላሪ ያዙ። በሚቀጥለው እንደዛው ትይዛላችሁ። እንደዛው እያያዛችሁ ሂዱ ማለት ነው። እሺ፣ የሚቀጥለው ደግሞ አሁን ደግሞ ቤተሰብ መጠየቅ ከፈለጋችሁ በአፋን ኦሮሞ ቤተሰብ ደህና ናቸው ማለት ከፈለጋችሁ ማቲን ነጉማ፣ ማቲን ነጉማ፣ ማቲን ነጉማ ትላላችሁ ማለት ነው። ማቲ ማለት ቤተሰብ ነው። ደህና ናቸው ማለት ነጉማ፣ ማቲን፣ ማቲን ነጉማ፣ ቤተሰብ ደህና ናቸው። እንደዚህ ማለት ትችላላችሁ። ሌላኛው ደግሞ ደህና ናቸው ማለት ስትፈልጉ ነጋ ኢሳኒቲ፣ ደህና ናቸው። ነጋ ኢሳኒቲ፣ ደህና ናቸው። ነጋ ኢሳኒቲ ወይ ነጋ ይባላል። ኤኒዌይ አንድ መንገድ የያዙ የሁሉንም፣ ከዛ በኋላ ነው እያሰፋችሁ የምትሄዱት። አሁን ደህና ናቸው ለማለት ነጋ ኢሳኒቲ ትላላችሁ። ነጋ ኢሳኒቲ፣ ነጋ ኢሳኒቲ፣ ደህና ናቸው። እየፈጠንኩ ነው ወይስ እንዴት ነው? እስቲ ለማንኛውም ኮሜንት ላይ ጻፉልኝ። እየፈጠንኩም ከሆነ አስተካክላለሁ። እሺ፣ ሌላው ደግሞ ወንድምህ ደህና ነው፣ ወንድምህ ደህና ነው። ኦብሌስ ኬ ነጉማ፣ ወንድም ማለት ኦብሌሳ ነው። እንደዚህ አይነት ቪዲዮዎችን በነገራችን ላይ ከዚህ በፊት ምናልባት ያላያችሁ ካላችሁ ሰርቻለሁ፣ ቻናሌ ውስጥ ገብታችሁ ማየት ትችላላችሁ። ስለ ቤተሰብ ወንድም፣ እህት፣ አክስት፣ አጎት ምን እንደሚባሉ በአማርኛ፣ በኦሮምኛ እንዲሁም ደግሞ በእንግሊዝኛ እንዴት እንደምንጠራቸው እነሱን እንትን ብያለሁ፣ አዘጋጅቻለሁ። ስለዚህ ገብታችሁ ቼክ ማድረግ ትችላላችሁ። ይሄው ነው። ብዙ አይነት የሰላምታ አቀራረቦች አሉ። ይሄኛው ግን ቤዚክ የሚባል ስለሆነ ይጠቅማቸዋል፣ ያዙት። የሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። መጀመሪያ ነው እንደነገርኳችሁ በቀጥታ ለመማር እዚህ ላይ ባለው ስልክ ቁጥር ስክሪን ላይ በምታዩት አናግሩን፣ በቀጥታ እናስተምራለን። በኢሞ፣ በዋትሳፕ፣ በዙም ወይንም እናንተ በሚመቻችሁ ፕላትፎርም እንደ ብዛታችሁ መጠን አይተን እናስተምራለን ማለት ነው። እንዲሁም የተለያዩ ዶክመንቶችን ወደ እናንተ መፈልጉት ቋንቋ እንቀይራለን። ይሄው ነው። በያላችሁበት ደህና ሰላም ጤና ሁኑልኝ።